ሰላም ተነስተን እንደምናላችሁ ሰላም ሀይ ነው። ዛሬ የህፃናት ወሲብ ጥቃት ወሲባዊ ጥቃት ምን ማለት ነው? መጀመሪያ ከትክክለኛው ትርጉም መነሳት ያስፈልጋል። ወሲባዊ ጥቃት የብለን የምንለው ከ18 ዓመት በታች የሆኑ ህፃናትን ለወሲብ ተግባራት እንዲጋለጡ ማድረግ፣ የወሲብ ተግባርን መፈጸም ፈቃዳቸው መስጠት በማይችሉበት በዚህ እድሜ ውስጥ ወይም 11 ጊዜ ደግሞ ፈቃዳቸው ጠይቀነው የሚሉም አሉ። ግን በህግ በዚህ ውስጥ ኮንሰንት መስጠት የማይችሉበት እድሜ ውስጥ ለወሲብ ማነሳሳት ማለትም የወሲብ የሰውነት አካላቸው መንካት ሊሆን ይችላል። የራሳችንን አካላት እያሳየን እነሱን ለወሲብ መጋበዝ ሊሆን ይችላል። እኛ ራሳችን እነሱ ልብሳቸውን አውልቀው አካላቶቻቸውን እንድናይ በማድረግ እና አንዳንድ ጊዜ እነሱ በማስገደድ አንዳንድ ጊዜ ደግሞ ወላጆች ራሳቸውን በማድረግ ይሄ የወሲባዊ ጥቃት አካል ነው። ፖርኖግራፊ ማሳየት፣ ልጆችን ለፖርኖግራፊ እንዲጋለጡ ማድረግ እና እዛ ውስጥ እንዲገቡ ማድረግ ራሱ ወሲባዊ ጥቃት ውስጥ የሚካተት ነው። ሌላው ደግሞ በአፍም ሆነ በእጅም ሆነ በተለያየ የወሲብ አካላትን ተጠቅሞ የወሲብ ፍላጎትን ማርካት ይሄ ወሲባዊ ጥቃት ውስጥ ይካተታል። ስለዚህ ወሲባዊ ጥቃት ብለን የምንለው ነገር ትንሽ ነገር አይደለም፣ ሰፋ ያለ ነገር ነው። ልጆችን ባልተፈለገ እድሜ ውስጥ ሀሳባቸው ዳስ ስሜታቸው ወደ ወሲብ ውስጥ እንዲገባ ማድረግ ማለት ነው። ሁላችንም የአውስቦ ተፈጥሮ አለ፣ ሴክሹዋል ቢንግ ነው ሁላችንም። ግን የወሲብ ፍላጎትን በእድሜ በተገደበ መልኩ ይደረጋል እንጂ ከዛ በፊት ማድረግ ለብዙ ችግሮች ይጋልጣሉ። አሁን ብዙ ጥቃቶችን ስናያቸው ጥቃቶች አካላዊ ጥቃቶች አሉ፣ ስነልቦናዊ ጥቃቶች አሉ፣ ወሲባዊ ጥቃቶች አሉ። መተው ኔግሌክት ማድረግ እንደዚሁም ደግሞ እንክብካቤና ፍቅር የሚያስፈልጋቸውን አካላዊም ሆነ ስነልቦናዊ ልጆችን መተው ራሱ ይሄ ራሱ ከጥቃት ውስጥ የሚመደብ ነገር ነው። የዛሬ ሰብሰባችን ወሲባዊ ጥቃት ላይ ብቻ ያተኮረ ነው። ባለፈው ሳምንት የአዲስ አበባ የሴቶች ህጻናትና ወጣቶች ቢሮ ኃላፊ ወይዘሮ አልማዝ አብርሃ ኮቪድ ከመጣ ባለፉት 2 ወራት ውስጥ 102 ከ18 ዓመት በታች የሆኑ ህጻናት በቤት ውስጥ እንደተደፈሩ እና አብዛኛውም ደግሞ በአባቶቻቸው እንደተደፈሩ እንዲሁም ደግሞ ባለፉት 3 ወራት ውስጥ 52 የሚደርሱ ከ18 በታች የሆኑ ወንድ ልጆች ወሲባዊ ጥቃት እንደደረሰባቸው ሪፖርት አድርገው ነበር። የተለያዩ ሰዎች የተለያየ ምላሾች እንደዚህም ሲሰጡ በማህበራዊ ገጾች ውስጥ አይ ነበር እና እነዚህ ሰዎች ይፈለጡ ይቆረጡ ዋጋቸው የሚያገኙበትን መንገድ ሰጀስት ያደርጉ ነበር። ግን ወሲባዊ ጥቃት ብቻ ብለን ብለን እዛ ላይ ብቻ አይደለም ያለው። ልጆች በወሲብ በሚጠቁበት ጊዜ አካላቸው ይጎዳል። በምን ታወቀ? አሁን እነዚህ ልጆች እነዚህ 102 ልጆች ሐኪም ቤት ስለሄድ እኮ የታወቀው ግማሾቹ አርጉዘው ሊሆን ይችላል። አንዳንዶቹ ኢንፌክሽን ፈጥሮባቸው ሊሆነ የተለያየ አካላዊ ችግሮችን ስለገጠማቸው ነው እንጂ ይሄኔ አይቀይርም ነበር። ከሆስፒታል የተገኘ ሪፖርት ይሄንን ያሳየው። ስለዚህ ወሲባዊ ጥቃት አካላዊ ጥቃትም ጭምር ነው። ወሲባዊ ጥቃት ስሜታዊ ጥቃትም ነው። ለምን ልጆቹን ብዙዎቹን በአፍረት ውስጥ በመሸማቀቅ ውስጥ በስድብ ወይ በማስፈራራት በተለያየ መልክ ነው የስነልቦናዊ ጫና እንዲደርስባቸው የሚደረገው። እንዳይናገሩ ብትናገር እገልሻለሁ ወይም እናትሽን እገላለሁ ወይ እንደዚህ እንዲያደርጋል በማስፈራራት ውስጥ ነው እነሱ ላይ የሚደርሰው ነገር። ስለዚህ የስነልቦና ጫናም አለው። ወደፊት የሚኖሩበትን ህይወታቸው ሁሉ ጭልምልም ያደርገዋል። ለምን ህይወት በሚያምኗቸው ሰዎች የተከዱ ስለሆነ እምነት የሚለውን ለሰው ልጅ መሰረታዊ የሆነ ነገር የሚያስፈልገው እምነትን ይወስድባቸዋልና፣ ስለዚህ ስነ ልቦናዊ ጫናው ከፍተኛ ነው። የወደፊት ህይወታቸውንም እንደዚሁ ያጨልመዋል። በጠባሳና በጨለምተኝነት ህይወታቸው እንዲመሩ ሴት ያደርጋቸዋል፣ እዛ ውስጥ ያመቻቸዋል። ስለዚህ ወሲባዊ ጥቃት ከፍተኛ ጉዳት ያለው ነገር ነው። ለብዙዎቹ ይሄ ድንጋጤ ነዋል። እንዴት አባት ልጁ እንዴት ወንድም እህቱን ያጠቃል? እንዴት ታላላቆች ቤተሰብ ሆነው የራስ አካል ሆነው እንዴት ያደርጋሉ የሚል ምን ይሁን መንስኤው ብሎ አንዳንዶቹ ሰዎች ይጠይቃሉ። ለዚህ ምላሽ ለመስጠትም አንዳንዶቹ
ምናልባት አልኮል ስለሚጠጡ ሊሆን ይችላል እና አልኮል ገፋፍቷቸው ነው ይላሉ። አንዳንዶቹ አይ ከዚህ በፊት ጥቃት ስለነበራቸው ያኛውን ነው የደገቡት ይላሉ። ድህነት ነው አኗኗራቸው ራሱ ያንን ወደዛ ውስጥ ሊገፋፋል ያመቻቻል ብሎ የሚሉም አሉ። ግን ይህን ካልን ደግሞ እንግዲህ የብዙዎቹን ታሪክ ስናነብ የተጠቁ አባቶቻቸው አንድ ታሪክ አሁን ብቤ አቃለው ግና አባቷ ፔዲያትሪሽን ነው፣ የህፃናት ሐኪም ነው። እንዲህ ስታጠቃት ስትናገር አሁን ይህ ሰውዬ ደሃ ነው አይደለም፣ ይህ ሰውዬ አያውቅም ያውቃል። ዩሲ እነዚህ ነገር ያለፈ ነው ማለት ነው፣ ከእውቀትም ያለፈ ነው፣ ከድህነትም ያለፈ ነው፣ በውጭ ነገሮች መገፋፋት ያለፈ ነገር ነው። ስለዚህ ወሲባዊ ጥቃት የሚደረጉ በተለይ በቤት ውስጥ የሚደረጉ ወሲባዊ ጥቃቶች ምንን ያመላክታሉ? በውሳኔ የሚደረጉ እንደሆኑ ያመላክታሉ። ለምን? አልኮልም ቢሆን ሆድ ያባውን ነው። ምክንያቱም አስበውበት ሁኔታዎችን አመቻችተው መቼ ይደረግ፣ የትኛው ልጅ እንዴት፣ በምን አይነት ሁኔታ፣ ይህ ሁሉ ተመቻችተው የሚደረግ ነገር ነው። ስለዚህ የቤት ውስጥ ጥቃት የወሲብ ጥቃት የሚደረጉት ነገሮች ሁሉ ታስቦበት እና ታልሞበት የሚደረግ ነገር ስለሆነ ማንንም ነፃ ማድረግ ይቻላል ብዬ አላምንም። ግን አንዳንድ ነገሮችን ለመከላከል ደግሞ መንስኤው ምንድን ነው የሚለውን ማሰብ ጥሩ ነው። ለምን ችግር ከደረሰ በኋላ ፕሪቨንሽን ኢዝ ቤተር ዳን ኪዩር ይላሉ። መከላከል ከማዳን ስራ የተሻለ ነው ብሎ ይላሉ የጤና ባለሙያዎች። ስለዚህ መከላከል የምንችላቸው ነገሮች እንዴት እንከላከል የሚለውን ለማተኮር ይህን መነጋገር ያስፈልጋል ብዬ አስባለሁ። ብዙ ጊዜ በጥቃት ውስጥ ያለፉ ሰዎች የማጥቃት እድላቸው ከፍተኛ ነው። ግን ማሰብ ያለብን በብዙ ታሪኮቻችን ስናየው እንደ ሀገር ብዙ የአቢዩስ ታሪኮች አሉ አይደል? ብዙ ጥቃቶች አሉ። ሰዎች ፓወራቸውን ተጠቅመው ኃይላቸውን፣ ጉልበታቸውን፣ ስልጣናቸውን ተጠቅመው ሌላውን ሲበዘብዙ፣ ሌላውን ሲያጠቁ እናገኛለን። በአገር ደረጃም አለ፣ እንዲሁም ደግሞ በማህበረሰብ ደረጃ አለ፣ በቤት ውስጥም አለ። በጥቃት ውስጥ በተለያየ ሁኔታ ውስጥ ልናልፍ እንችላለን ማለት ነው። ያ የትኛውን ጥቃት ትክክል ብዬ ግን አላምንም። ይሄ ሁሉ ሰዎች የራሳቸውን ፓወር አቢዩስ ሲያደርጉና ለራሳቸው ፍላጎት ለመንጋት ይህንን ሲጠቀሙ ትክክል በጣም የሚያሳስበው ብያለሁ። ትክክል አይደለም። ስለዚህ መጠቃታችንን ምንም ነገር ጀስፋ ያደርገው ብዬ ነው ማምነው። ግን እኛ ደግሞ ያንን የተጠቃንበትን ጥቃት ለሌላው ስናስተላልፍ አዙሪት ውስጥ እንገባለን ማለት ነው። የተጠቃ ያጠቃል፣ ስንጠቃ እናጠቃለን፣ የዛ አዙሪት ውስጥ እንገባለን ማለት ነው። ዛሬ የምንጠይቀው ነገር ይህንን በእኛ ህይወት ውስጥ እናቁመው ነው። ለምን ለዛ የተጋለጥን ብንሆንም፣ ለማጥቃት የተጋለጥን ብንሆንም፣ ሌላውን በማጥቃት እኛ ፈውስ አናገኝም። እኛ ፈውስ የምናገኘው የደረሰብንን ነገር ትክክል አለመሆኑን አክኖሌጅ አድርገን እና ተረድተን ከዛም በሂደት ውስጥ አሳልፈን መድኃኒት ስንችል ጠባሳ ሆኖ እንደ ቁስል ሆኖ እንዲያምነን ሳይሆን እንደ ጠባሳ አይተነው ሆነን ነበር ብቻ፣ ለሌላው ግን ይህን አንሰጥም ብለን ስናቆመው ብቻ ነው። ስለዚህ ማድረግ የምንችለው ነገር እኛ ራሳችን በእኛ ዘመን ያለፈውን በእኛ ትውልድ ያለፈውን ነገር በእኛ ሳንደግመው ስንቀር ነው። እንደ ባለ አእምሮ አስበን እኛ ላይ የደረሰው ወደ ሌላ አይድረስ፣ ልጆቻችን ላይ አይድረስ። የክፋትን ትውልድ አንፍጠር፣ የአመፅን ትውልድ አንፍጠር፣ አናካሂደው፣ አናራባው፣ ያን ነገር እናቁሞ ብለን ስንወስን ብቻ ነው ያ ነገር መቆም የምንችለው። ለምን ውሳኔ ነው የሚለው ውሳኔ ይጠይቅ የኛ ጉዳት በእኛ ይብቃ፣ ለሌላው ትምህርት ይሁንና በዛ ላይ እናውቀል የሚለው መወሰን ያስፈልጋል። ግን ላይሰንስ እየሰጠ ኮቪድ ስለጣል ውስጥ በስተቀመጠን የምንሰማበት የለም። ስለዚህ ልጆቻችን አብዙን አያስኬድም። መጠጥ ጠጥተን ነው ዛሬ ሳናውቀው ሳናስተውለው ነው ያደረገው። ያን ጊዜ ብቻ አይደለም ተደጋጋሚ የሚደረግ ነገር ነው። ስለዚህ ይህ በሌላ ኤክስተርናላይዝ አድርገን የምናሳብበት ጉዳይ አይደለም። እኛ ኃላፊነት ወስደን እንደ ባለ አእምሮ አስበን የራሳችን ጉዳት ላይ ሰርተን ፈውስ ማምጣት የምንችልበትን ማንኛውንም ቴራፒ ውስጥ ገብተን በማድረግ ከዛ ልጆቻችንን የተፈወሰ ትውልድ ማምጣት ይኖርብናል የሚል እምነት አለኝ። የራሳችንን ችግር፣ የራሳችንን ውጥረት፣ የራሳችንን ያለፍንበትን ነገር
በትክክል ፕሮሰስ አድርገነው ፈውስን ማምጣት ይኖርብናል እንጂ ወደ ልጆቻችን፣ ወደ ሌሎች፣ ወደ ሚስቶቻችን፣ ወደ ባሎቻችን፣ ወደ ልጆቻችን ማስተላለፍ የለብንም የሚለው ነገር ነው። ያንን መምረጥ እንችላለን። በነገራችን ላይ እናቶችም ልጆቻቸው እንዲጠቁ ሊያደርጉም ይችላሉ። በተለያየ ምክንያት እነሱ ራሳቸው አስተሳሰባቸው ጋር በተጓደለ መልኩ በምን አይነት ሁኔታ ለመናገር ባንችልም እንኳን ምናልባት እነሱ የተጠቁ ሊሆን ይችላሉ፣ ወይም ደግሞ ገንዘብ ለማግኘት ሊሆን ይችላል። በተለያየ ምክንያት ልጆቻቸውን ለጥቃት የሚዳርጉ እናቶች አሉ። ብዙ ጊዜ ሴቶች ደግሞ የሚያጠቁት በስነ ልቦናዊ ጥቃትና አካላዊ ጥቃትም ልጆቻችን ላይ ልንፈጽም እንችላለን። ይሄም ራሱ ቅድም ካልኩት ከራብሮ የመሄድ ነው። እኛም ተጠቅመን ካለፍን ያንን ጥቃት ለማስተላለፍ ያለን ነገር ሊጨምር ይችላል። እናቶች ምንድን እኛ ራሳችን ማጥቃት ማቆም አለብን ማለት ነው። ይሄ ነገር እኛ የሚመለከት እኛ ልጆቻችን በአንድም ሆነ በሌላ በኩል በወሲብም ሆነ በሌላ ልናስጠቃ ልናጠቃም እንችላለን እና እኛም ኃላፊነት ልንወስድ ይገባናል። የኛ ህመም በእኛ ላይ ማስቆም አለብን እንጂ ወደ ትውልድ ማስተላለፍ የለብንም። ግን ከዛ በለጠ ደግሞ አባቶችን እናቶችን መከላከል ላይ መስራት አለብን። እኔ አንድ ቤተሰብ አቀለው አባትየው እኔም ሆንኩኝ እከሌም ሆነ እከሌ ማናችን ነው ልጆቹን ጨድቀው ወሲባዊ ጥቃት እና ብዝበዛ እንዳይደርስባቸው ምን አይነት መከላከል ማድረግ እንዳለባቸው የሚያስተምሩ ወላጆችም እንዳሉ አባቶች እንዳሉ አውቃለሁ። እናቶችም ይህንን አይኖቻችን መክፈት አለብን። የኔ ባል አያደርገውም የኔ ልጅ አያደርገውም ብለን ማለት አንችልም። ስለዚህ ሁሉ ሰው ያደርጋል አንልም። እንደውም አንድ ጥናት ሳይ ከአንድ ሺህ አንድ ወላጅ ይህንን ሊያደርግ ነው የሚልም አለ፣ ወሲባዊ ጥቃትን በተመለከተ ማለት ነው። ግን አይኖቻችን ከፍተን ማየት አለብን። ምን አይነት ነገሮች ናቸው የሚካሄዱት? ልጆቻችን ማዳመጥ አለብን። ትንሽ ሂንት ሰጥተውን ካላዳመጥናቸው ትንሽ እንደው ጫፍጫፍ ነገረውን ሁኔታዎችን ስለ እኛ በትክክል ካልመለስናቸው ጥቅም አይናገሩም። ስለዚህ ጥቃቱ ይቀጥላል። አንዳንድ ጊዜ ደግሞ እናቶች ምን እናደርጋለን? ዝም እንላለን። ለምን? ገንዘብ የሚያመጣልን እሱ ስለሆነ፣ ልጆቻችን መግብልን እሱ ስለሆነ፣ እሱ እስር ቤት ቢገባ ሁላችንም ችግር ውስጥ እንገባለን ብለን እንደዚህ አይነትም ከኢኮኖሚ ጋር በተያያዘ ሁኔታ ልጆቻችን ለወሲብ ጥቃት ሊጋለጡ ይችላሉ ብለን እናስባለን። ይሄንን እንደ ቤተሰብ እንደ ግለሰብም ብቻ ሳይሆን እንደ ሀገርም እንደ ማህበረሰብም መፍታት ያለብን ነገር ነው። ልጆች በሚጠቁበት ጊዜ የት ሪፖርት ይደረግ? ምን አይነት ከለላ ማድረግ ይችላሉ? ቤት ውስጥ እንግዲህ ቤት ሲሆን መሸሸጊያ፣ አሁን ቤት ውስጥ ጥቃት ካለ የት ይውጡ? ምን ይሆኑ የሚለው ነገር እንደ ማህበረሰብ ማስፈል ሲስተም ማበጀት ያስፈልጋል። እነዚህ ልጆች ሊሄዱበት የሚችሉና ሊሸሸጉበት የሚችሉበት ሁኔታ ማመቻቸት ይኖርብናል ማለት ነው። ሌላ ማወቅ የሚኖርብን ልጆቻችን የተለያየ ምልክቶችን ያሳያሉ። ዝሮ ሊያደርጉ ይችላሉ፣ ቤታቸው ውስጥ ሊገቡ ይችላሉ። አሁን ደግሞ መደበቂያ ስልካቸው ላይ ሊሆኑ ይችላሉ። ሽንት መስራት እና ሽንታቸውን በራሳቸው ለመልቀቅ ሊጀምሩ ይችላሉ፣ ወይም ደግሞ አልጋ ላይ ሊለቁ ይችላሉ። ጣቶቻቸውን ወደ መጥባት ማደር የህፃናት ባህሪ ማሳየት ይጀምራሉ። በጣም መብላት ከዛ ያለ ልቅ መወፈር ልክ መወፈር ውስጥ ሊገቡ ይችላሉ። አንዳንዶቹ ደግሞ እጅግ በጣም ሊከሱ ይችላሉ። የተለያየ የባህሪ የስሜት መዛባቶችን ስናይ እነዚህ ምልክቶች ሊሆኑ ስለሚችሉ ልጆቻችን ቀርበን መጠየቅና መፍትሄ የሚያገኙበት ነገር ማመቻቸት የኛ ኃላፊነት ነው ብዬ አምናለሁ። ልጆችም ቢሆኑ ይህንን ላለመናገር ብዙ ጊዜ ማስፈራራት ይደርስባቸዋል። እነሱ ለዚህ ውስጥ ኮንትሪቢዩት እንዳደረጉ የእነሱ አስተዋጽኦ እንዳለበት እንዲሰማቸው ያደርጋሉ። ስለዚህ እንዳይናገሩ የጥፋተኝነት ስሜት ውስጥ ይገባሉ፣ የተለያየ ስሜት ውስጥ ያልፋሉ። ወይም ደግሞ ማስፈራራት ካለ እናትሽን ገላሉ፣ ከሌ ገላሉ የሚል ነገር ብትናገሪ የሚል ነገር ሊሆን ይችላል። አንዳንድ ጊዜ እውነትና ውሸትን ደግሞ ደብድቡ ለቃለው ሊያቀርቡላቸውም ይችላሉ። ማለትም በቃ እንድታዝናኒ ኮንዲሽን ኩኝ ነው እንጂ ብሎ የእሷ ጥቃት ሳይሆን የአባቷ ጥቃት እንዲታይና ለእሱ እንድታዝንለት ያደርጋሉ። እና እንደ ዋርፕድ የሆነ ነው በቃ እንደዚህ ጥምዝምዝምዝ ያለ እና መላቀቅ የጠፋው አይነት ስሜት አይነት የሚሰማቸው ይሆናል። በአጠቃላይ እንግዲህ ማወቅ የሚገባን ነገር ምንድን ነው? ኃላፊነት ሁላችን መውሰድ ይገባል። ልጆቻችን ላይ ልጆቻችን በእኛ ውስጥ ማወቅ ብለስን አንደኛ ስሜት የሚያልፉበትን ስሜት የሚደርስባቸው ነው ጉዳት ማወቅና እነዛንም ደግሞ ምላሽ መስጠት ይገባል። ሌላው ማወቅ የሚገባን ነገር ብዬ የማስበው የሚያሳዩትን ምልክቶች ብቻ ሳይሆን የሚያስፈልገውን ደግሞ ተገቢውን የሆነ የህጋዊ ከለላ ሚሆን የጤንነት ክትትል ሚሆን የስነ ልቦና ድጋፍ ሚሆን ማድረግ አስፈላጊ ነው። በተለይ ደግሞ ተጠቅተው ወዲያው ዝም ሊሉና በቃ ወደኋላ ሊመለሱ ይችላሉ። ስለዚህ የስነ ልቦና ድጋፍ
እንደ ሌላው እንደ ህጋዊም ሆነ እንደ አካላዊ ድጋፍ እንዲያገኙ እንዳደረገው የስነ ልቦና ድጋፍ እንዲያገኙ ማድረግ አስፈላጊ ነው። ለአጥቂውም ለተጠቂውም ይሄ አስፈላጊ ነገር ነው ብዬ ማስበው። ምክንያቱም ምንድን ነው ይሄንን እየጨመርን መሄድ የለብንም። በቃ አንድ ቦታ ላይ ማስቆም አለብን። ያንን የምናስቆመው ግን ኃላፊነት ስንወስድ ነው። ከወሲብ ጋር የተያያዘ አድርጌ የወሰድኩት እንጂ ከወሲብ ጋር ብቻ አይደለም። በብዙ ታሪኮቻችን ስንጠቃ ያንኑ ነው የምናስተላልፈው። ጉዳትን ነው የተሰጠን ነው የምንሰጠው። ውስጣችን ያለው ነው የምናስተላልፈው። ስለዚህ ነው ትውልድን ለማዳን ካስብም ከወሲብ ጋር የተያያዘ ብቻ ሳይሆን ከድብደባ ጋር ይሁን ከስነልቦናዊ ጥቃት ጋር ይሁን ከሁሉም ጋር ያለብንን ማንኛውንም ጥቃቶች መገደብ እንችላለን፣ ማስቆም እንችላለን። ለምን ምርጫ በኮቪድ-19 ቤት ውስጥ በምንቀመጥበት ጊዜ ወላጆች ይህንን አስበን ይህንን አስተውለን ህይወታችን መርምረን ጥቃትን ላለማስተላለፍ ጥቃትን ለማቆም የራሳችንን ህይወት ላይ መስራት የራሳችን ህይወት እንዲድን ማድረግ ከዛም ልጆቻችን መገዝ ይገባል። ሁላችንም በየቤታችን ልጆቻችን የማይጠቅሙበትን ልጆቻችን በደስታ የሚሆኑበትን የተፈጠሩለትን ዓላማ ተጽዕኖ እንዲሆኑ ማድረጎችንበት ሁኔታ ግን ማመቻቸል